እስኪ እናንተ በተለያዩ እንግዲህ የተገኙ የተለያዩ ፎቶዎች ናቸው ፌስቡክ ያላችሁ ብዙዎቻችሁ ያቆታል ግን ብዙ ሰው ስለሚያየን ሾ አብረን እንዳላየን እናየዋለን ፎቶ እንደገና የመጀመሪያው ፎቶ ባቡሩ ተሰርቷል ብዙ በባቡሩ ወደዚህ የመጣችሁም ትኖራላችሁ እንግዲህ አንዱ የከተማችን አሪፍ ገጽታ ሊባል ይችላል ባቡሩ ለውሸት አያመችም አይደል በሚኒባስ ከሆነ ወይ ደግሞ በታክሲ ከተጠቀመን ወይ ባስ የደርሳል ሲባል ይሄው እያየሁ ነው እያየሁ ስቆ ገና አልተነሳም ይሄ እኔም ውሸት ነው ባቡሩ ላይ ግን የለም አይደል አንዱ ገና እንደጀመረ አካባቢ የደረስክ ተብሎ ተደወለለት ይሄው ይሄው ይወርድ እያየሁ ቀጠሮ የት ነው ጦራ ያለች እሱ ያለው ሲኤምሲ ቀጥሎ 22 ነው መውረጃው ትላልሰት ይላል ስለዚህ ለውሸት አያመችም አይደል ግን የባቡሩን የውስጥ ገጽታ በተመለከተ እንዴት ነው የምንጠቀመው ነው አንዳንድ መግባት የሌለባቸው ነገሮችም ይገባሉ እነ ብራዘር አንዱ ነው ፎቶ አንስቶ ይላከልኝ ምን ይሆን እስኪ እንየው ዘ ብራዘር እኔ ግን ከባቡሩ ከዚህ ከውሻው በላይ በጣም የገረመኝ የሱ አቀማመጥ ነው ባካችሁ ለዚህ ስነ ስርዓት ላለው ኢትዮጵያ እንዲያጨብጭቡለት ለዚህ ሰው በሁለተኛ ደረጃ ላይ ብዙ ቤቶች ይከፈታሉ የስም አሰጣጣቸው ለየት ስለሚል ያዩትን ፎቶ ያነሱ ይልኩልኛልና ቀጣዩ እኔ ከርግዝና ጋር እናማቀው ግን የግሮሰሪ ስም ሆኗል ምንድነው እስኪ ነው ኦፕላስ እንግዲህ ይገባል ሌላ ነገር አለ ማለት ነው ኦፕላስ በተከታይነት የተላከልኝ ፎቶ ከጠጡ አይንዱ የሚል ምልክት አለ አይደለም በየቦታው በጣም የተሽከርካሪ ነገር በቃ በሰዓት አንድ አደጋ የግላችን ነው ይሄ ከጠጡ አይንዱ የሚለውን ነው ገጭቶ የቆመው መኪናው የት ነው ቸርችል ጎዳና አካባቢ ተነስተው ተልኮልኛል እኔ እስኪ ለዚህ ማንበሳ ሾፌር ባካችሁ የኛ መኩሪያ ጎበዝ ለጥቂት ነው ሰዓታቸው ቀጥሎ በሚኒባስ ስንሄድ መስኮት ይከፈት አይከፈት ጭቅጭቅ አለ አይደለ አንድ የሚኒባስ ባለቤት በቃ ይሄን ጭቅጭቅ መስማት አልፈለገም ሾፌሩና የራሱን ርምጃ ወሰደ ምንድነው ያደረገው መስኮቱ ላይ በቃ ይከፈት ለካዝና ይሄ እውነተኛ ነው በተከታይነት ደግሞ ብዙ ቦታዎች ላይ በተለይ መዝናኛ ቦታዎች ላይ ከተዝናናን በኋላ በተለይ ዋሽንት ምናምን ነገር ችግር አለና በማስታወቂያ በክፍያ የሚያደርጓሉና አንድ ድርጅት ላይ የተለጠፈ ነው እስኪ እንየው ዋሽንት 50 ሳንቲ ጨቃሽንት 2 ብር መሆኑን እናሳውቃለን ድርጅቱ አይ ምን ተዝብሎ ነው ሰውየው በብዙ ጊዜ ጠላ ጠጅ ምናምን ነው የሚጠጡትና በአጋጣሚ ከውጭ አንድ ጓደኛቸው መጥቶ ናስኪ ውስኪ ልጋብዝ ብለዋቸው ውስኪ አጠጧቸውና ጠጥተው መሃል ላይ ሽንታቸው መጣ መሽናት ፈልገው ሲወጡ የግሮሰሪው ዘበኛ ጠበቃሉ የነገታ ሽንት ቤት ወዴት ነው የዋሽንት ነው ጌታዬ ኖ ኖ የውስኪ ሽንት ነው የውስኪ ነው ለማንኛውም እንግዲህ ለምትልኩልን በአጠቃላይ ከልብ እናመሰግናለን ከሀበሻ መሸጋገሪያ በኋላ በቀጥታ ወደ እንግዶቼ እንሸጋገራለን ሀበሻ